መግደል መሞታችን ከደም ወይ ከስጋ ከሰው ጋር አይደለም ከጦረኞቹ እንጂ በላይ ከላይ ካሉት ከመናፍስቱ ዓለም አሉ ቄስ አንዱ ዓለም በተለይ አንተኛው ባለ ትልቅ ሆዱ ባለ እልፍ ቀንዱ እንታይሃለን በኢትዮጵያ ሰማይ ላይ ከሰፈፍክ አንስቶ ደማችን በገላችን መተንፈሻ ቀዳዳቶ ተቀዶ ቢታይ ቆዳችን ውስጥ ገላችን ወርዝቶ ስንቱን አመት ገፋነው ነገን ፈርተን በሰቀቀን እለት እለት ተስፋችንን ልባችን ስር እየቀበርን ያው አጥያትን በሸፈንኩኝ ተበድዬ ይቅርባልኩኝ ቂም ጥላቻን ውጉዝ ብዬ ከፍቅሬ ማድ ባቋደስኩኝ የት ድረስ ነው ማሳደድህ ምን ሲሆን ነው የምትተወኝ መልስልኝ እንጂ አንተን ነው ተጠየቅ አበቦች አርግፈህ እቶን የምትናፍቅ ፍቅርን አንቀህ ገለህ በግፍ የምትቦርቅ ባራቆትከው ካዝና ሕንፃ የደረደርክ በምንዱባን እንባ ግዙፍ ቦርጭ ከመርክ እንዳከሰልከው ትውልዴን የጥላቻ ሳት አንድደህ ወዴት ሄጄ ከማንጮኬ በምን ችሎት በሞገትኩህ ሳልጠራህ ከድሌ ጋር ተጣብቀህ ደሜን አንጠፍጥፈህ አጥንቴን አድርቀህ ሂድልኝ ብዬ እንደ ጮኩ ከሌት እስከ መዓልት እንደ ሞገትኩ ተውሽሸኝ እንዳለች አድባሯ ሞፍ እንዲህ የእንባ እሳት በጉንጬ ላይ ይርገፍ ተውሽሸኝ አልሸሽም ተውሽሸኝ አልሸሽም እንዲያስነባ ባላለብኝ ጭለምለም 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 ተውሽሸኝ አልሸሽም ተውሽሸኝ አልሸሽም እንዲያስነባ ባላለብኝ ጭለምለም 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 ያው ቤቴን ተውኩልህ ሂድ አልከኝ ልሰደ ሲመችህ በስናይፐር ሳይመች ባውቋበድ አገር ካልወደመ ካልሆነ ዶጋመድ እንቅልፍ የማይወስድህ ምንድን ነው ፍጥረትህ ያውም ሚሊዮኑን ባፍህ ጎርሰህ ቢሊዮኑን ተንተርሰህ ሳታርስ ሳታጭድ በከመርከው ሳታቦካ በጋገርከው ተኝተህ ብላ ብላኝ ብያልኩ እንጂ ለክፉ ሥራህማ ክፉ ደሞዝ መች ልክፈልህ አልኩኝ ወዳጄ ታዲያ ምን ሊሉት ነው እንዲህ መፈራገጥ ከምድር ወደ ሰማይ እየጓኑ መፍረጥ ዝምታም ረቂቅ ፍቅርም ወሰናል ትግስትም ሲከፋው ይከፋል ክፉን ደሞ እንዲህ ልንገር ገና ጥንት እኮ ነው ሳትበቅል የሞትከው ታላቅ የአገር ጠንሳሽ ልበ ሰፊውን ሕዝብ ጠላት ነህ ስትለው አዎ ያኔ ነው ያውም አብሮ በልቶ ጠጥቶ ስለ ኢትዮጵያው ደሙን ተፍቶ ባልከሰከሰ አጥንቱን ሞቶ በዘራ ሕይወትን እድሜ ላንተ ባቀናት አገር ተባረረ ባረሰው ምድር ጦም አደረ ያውም ጉርሻውን ነጥቀህ በሰባህ አጽሙን ቆርጥመህ በደለብክ ጭራሽ እሱኑ ተሳደብክ ሁሉን በጫንቃው በቻለ ሩቅ አስቦ ስለ አገር በማባራ ከበሮ እንዲህ ባናቱ ትጨፍር ነውር ነው ነውር ነው ወዳጅ የሰይጣንን ድግምት ድጋሚ እንዳትደግም በሀገር ኢትዮጵያ ብሔር በብሔር ላይ ጥላት ሆኖ አያውቅ ውሸት ውሸት ፍጹም ሐሰት የመንጸፈ ደይኑ የሉሲፈር ተረት ተረት ያንተ እኮ ለታምር ያንተ እኮ ለጉር ነው በዘር በሃይማኖት አፋጭተህ አባልተህ ገደል ላደረስከው ከላይ ከአርያም የአምላክ ፍትህ ወጥቶ ከልቂት ሊታደገው በሚዬ ኢትዮጵያ የምጩኸትንባ የወረደን መልአክ ካልዋጥኩኝ ብለህ ያልክ አንተ የውቀት የፍቅር ጠላት የድቅድቅ ጨለማ የድንቁርና አባት እንደ ዛር አጓርተህ እንደ አንዳች ደንብረህ ዶክተሬን ብታጣ ኢንጂነሬን በላህ ከኢንጂነርም ኢንጂነሬን ከጨለማ መውጫ ፋኖስ ብርሃኔ ፋኖ ብርሃኔ ምስህ ከቶ ምንድን ይሆን የሞት የልቂት ማስዋረፊያው ከሌጊዮን ክፋት ከፍቶ ደም ሳይጋት የማይተኛው ደግሞ እሱን ህዝብ ልቀቅ እሱን ወገን ልቀቅ ምሽግ አታድር አቀበት ቁልቁለት ዶፍ የማይገድበው ከቀሪ ወገኑ ጋር የደም ኪዳን ያለው ብርቱ መንገደኛ ሩቅ አላሚ ነው
እኔን የሚደንቀኝ አንተ ክፉ መንፈስ አንድ ጥያቄ አለ። ቂምና ጥላቻን በልባ ሸክመህ እንደ ልብ ስትነዳው ያበሽ ማንቀላፋት ጭራሽ አለ መንቃት ፍጻሜው መቼ ነው? በል እኔ ጨረስኩኝ። የጅን ጨርሰው ምን ነው? የለህም መሰለኝ አየሩ ጸጥ አለ። አዎ የለህም መሰለኝ ኃጢአት ያጨቀየው ያ ክፉ ጠረንህ ካፍንጫ የራቀ ሲጎርፍ የኖረው ደም ከሰማይ ያረገው ግርዶሹም ለቀቀ። አዎ ባትኖር ነው አዛውንቶች ሳቁ ሕፃናት ቦረቁ። የለም ባትኖር ነው ይሄው ኢትዮጵያዬ ዜማ የድል የብስራት ታላቅ ድምፅ ተሰማኝ። በፍቅር ባንድነት ክፉ መንፈስህን ቀበሩት መሰለኝ። እንግዲህ ትውልዴ ምንም እንኳን ባይመሽ እርግጥ ነው ማርፈዱ። አሁን ካማረልን ከቀናልን ገዱ ከጭቃ ካረንቋው ከዘር ማሳ ወጥቶ ባንድነት መደመር ብቻ ነው መንገዱ። እንጂማ በደመቀው ብርሃን አገር ሕዝብ ከለማ እመነኝ ትውልዴ ቅንጣት ሳታቅማማ በውን ዓለም ቁጭ ብለን ህልም በሚመስል እያየነው ያለው ለኢትዮጵያዬ ምጥቀት ለሀበሽ ዳግም ኩራት አብይ ምልክት ነው።